ይህ ነጋሪት የአዲሃን ራዲዮ ነው። ነጋሪት የአዲሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን፣ በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዲሃን ራዲዮ ነው። ዋና ክብራት አድማጮቻችን ሁላችሁም እንደምታውቁት ዛሬ ለቱ ቅዳሜ ሰኔ 10/2009 ዓ.ም ነው። ለለቱ ይሆናሉ ብለን ያጠናቀርናቸውን ዝግጅቶቻችንን ለመምራት በቦታ የተሰየምኩት እኔ አቤል ናሁም ነኝ። እንደ መርሃ ግብራችን ቅደም ተከተል በመጀመሪያ ወደ እናንተ የሚቀርበው ላምባሪና የተሰኘው ዝግጅታችን ይሆናል። በዚህ ክፍል አዳዲስ መረጃዎች፣ ግጥሞችና የአድማጮቻችን አስተያየቶች ተካተዋል። የፕሮግራም ማስተዋወቂያም ይኖረናል። በሁለተኛው የመርሃ ግብራችን ክፍል ደግሞ እኛና ሀገራችን ይስተናግዳል። በዛሬው እኛና ሀገራችን ዝግጅታችን የአማራውን መደራጀት ከጠባብ ብሔርተኝነት ጋር በማገናኘት ያልታሰበውንና ያልተባለውን እያራገቡ ላሉ ኢትዮጵያውያን የሚሆን መልስ ይዘንበታል። በጣም ትደሰቱበታላችሁ። ጊዜውን ጠብቆ ይቀርባል። በየዝግጅቶቻችን ጣልቃ አዝናኝና ቀስቃሽ ሙዚቃዎችም ይኖሩናል። ለሁሉም እስከ መርሃ ግብራችን ፍጻሜ አብራችሁን ትዘልቁ ዘንድ ምኞቴ ነው። ለአሁኑ ግን ወደ ቀዳሚው ዝግጅታችን ይጃችሁ ልዝለቅ። ላምባዲና Lampadina, eh, Lampadina. Lampadina. ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና በጉራጌ ዞን የቀበና ብሔረሰብ አባላት አማራውን ያጠቁት መሆኑ ተሰማ። የቀበና ብሔረሰብ አባላት የሆኑ ግለሰቦች ከአካባቢው ፖሊስ ኃይል ጋር በመተባበር አንድን የአማራ ብሔረ ወጣት ገደሉ፣ ንብረትም አወደሙ። ከአካባቢው የወያኔ አካል ይሁንታና ሽፋን ያገኙት እነዚህ የቀበና ብሔረሰብ አባላት በሕግ ከለላ ስር የነበረን አንድ የአማራ ብሔረ ወጣት ከእስር ቤት በማውጣት ቀጥቅጠው ከመግደላቸውም በላይ ወልቂጤ ከተማ የሚኖሩ የአማራ ተወላጆችን ንብረት እየመረጡ ማውደማቸውና ማውደም ላይ መሆናቸውን ቀጥለዋል። መነሻው ምንም ይሁን ምን ከሊና ቁጣ አልፈውና ከህግ የበላይነት ልቀው ጋልበው በሚሊዮኖች የሚገመት ንብረት ሲያወድሙና ከዚያም በላይ የሰውን ህይወት ያክል ክቡር ነገር ሲያጠፉ ምንም ሀይ የሚል ኃይል መጥፋቱ የወያኔ አማራን የማጥፋት ፖሊሲ እንደገና በአዲስ መልክ ተጠናክሮ እየቀጠለ መሆኑን ማሳያ ነው። ከ1960ዎቹ ጀምሮ ከእውነት በራቀ ፍረጃ ሰለባ በመሆን ላይ ያለው አማራው በተለይ ባለፉት 26 ዓመታት ደግሞ ችግሩ እጅግ ተባብሶ ሁሉም የቻለውን ሰቆቃ የሚያሳርፍበት የህግ ከለላ የተነፈገና መከታ ያጣ ህዝብ መሆኑ እውን ሆኗል። በሌሎች ዓለም ሀገሮች ከተከወኑ ተመሳሳይ ጥቃቶች ጋር ስናወዳድረው በቁጥር ብዙ ሆኖ ነገር ግን ባናሳዎቹ ትብብርና ቅንጅት ሰለባ በመሆን በኢትዮጵያው አማራ ላይ ከተፈጸመው ሰቆቃ የበለጠ አልተሰማም።
ይህንና ተመሳሳይ ጥቃቶችን እየሰሙና እየተመለከቱ ያሉ የማህበራዊ ሚዲያ ምንጮቻችን ያማራው መደራጀት ከምንም ጊዜ በላይ አሁን እጅግ አስፈላጊ መሆኑን አጽንኦት ሰጥተው ሲወያዩበት ተስተውሏል። ክብራንና ክብራት አድማጮቻችን ወቅቱን ባገናዘበ መልኩና ያማራውን መደራጀት በተመለከተ ተጨማሪ ሰፋ ያለ ዳሰሳ በእኛና ሀገራችን ዝግጅታችን ይዘናል። ቆይቶ ይቀርባል። የአማራ ዲሞክራሲያዊ ኃይል ንቅናቄ የዓለም አቀፍ ኮሚቴ መሰረተ። ከጥቂት ዓመታት በፊት ጀምሮት ባለው የትግል ራሱን በወታደርና ሎጂስቲክ በከፍተኛ ሁኔታ እያጠናከረ በመምጣት በኤርትራ በረሃዎች ከሚገኙት በትጥቅ የሚፋለሙ ኢትዮጵያዊ ተቃዋሚ ድርጅቶች ውስጥ እንደ አንድ ትልቅ ኃይል ገዝፎ እየወጣ ያለው የአማራ ዲሞክራሲያዊ ኃይል ንቅናቄ ባለፈው እሁድ ሰኔ 3 2009 ዓ.ም አዲስ የዓለም አቀፍ ኮሚቴ መሰረተ። በዓለም አቀፍ ደረጃ ካለው ኢትዮጵያዊ ማህበረሰብ ጋር ለመገናኘትና ሐሳብ ለመለዋወጥ አጣብቂኝ ውስጥ ገብቶ የነበረው አዲሃን ከነጋሪት የአዲሃን ሬዲዮ ምስረታ በኋላ ግን ችግሮቹ በመጠኑም ቢሆን እየተስተካከሉ መምጣታቸው ታውቋል። 3 የኦዲትና ኢንስፔክሽን ኮሚቴ አባላትን ጨምሮ 9 ዓለም አቀፍ አዲሃን አመራርን የሰየመው አዲሃን በዓለም አቀፍ ደረጃ ተበትኖ ከሚገኘው የአማራ ማህበረሰብና ከሁሉም ኢትዮጵያዊ ጋር በከፍተኛ ሁኔታ የሚገናኝበትና የሚወያይበት ጊዜ ሩቅ እንደማይሆን እምነት አለው። ያማራሩ የሥራ ድርሻ ወደፊት በዝርዝር የሚታወቅ ቢሆንም እንዳጠቃላይ ግን በርሃ የሚገኘውን የአዲሃን አመራር ባለም አቀፍ ደረጃ ወክሎ ማንኛውንም ሥራ የሚያከናውን እንደሚሆን በወቅቱ መተማመን ላይ መድረሱን የደረሰን መረጃ አብሮ ጠቁሟል። ፋሽስት ወያኔ አማራን ለማንበረከክ ከመቼውም በበለጠ እየፎከረ እንደሆነ ተሰማ። ፋሽስት ወያኔ ባለፉት 26 ዓመታት በአማራው ላይ ከፈጸመው ስውር ጥቃት በተጨማሪ ካለፈው አንድ ዓመት ወዲህ ደግሞ በግልጽ በአስቸኳይ ጊዜ አዋጅ ስም ዘመቻ መጀመሩ ይታወቃል። ይሁን እንጂ ይህም ያላረከው ፋሽስት ወያኔ ልክ እንደ ጠላት ጦር አማራውን ለማጥፋት ከፍተኛ የጦር ኃይል ወደ አማራ ክልል በተለይም ወደ ጎንደር እያስገባ መሆኑ ተረጋግጧል። ይህን የተመለከቱ አንዳንድ ተንታኞች ግን ምንም እንኳ ከፍተኛ ችግር ውስጥ ሊከተው እንደሚችል የሚታወቅ ቢሆንም የወያኔ አካሄድ በጎንደርና በአጠቃላይ በአማራ ክልል ብቻ የሚያበቃ አይደለም እያሉ ነው። እንደ ተንታኞቹ ከሆነ ደግሞ ምናልባትም ወያኔ የኤርትራን ድንበር በማለፍ በዓለም አቀፍ ደረጃ ያሳጡኛልና በአገር ውስጥ ያለውን ተቃውሞ እየመሩ ነው ያላቸውን አዲሃንን ጨምሮ ሌሎችንም የኢትዮጵያ ተቃዋሚ ድርጅቶችን ለመደምሰስ ሳያስብ እንዳልቀረ ያስገነዝባሉ። የኤርትራን የመከላከያ ኃይል ጥሶ ማለፍ ይችላል ወይ የሚለው ጥያቄ እንዳለ ሆኖ በርግጥ ወያኔ ይህን ካደረገ ከዓለም አቀፉ ማህበረሰብ ጋር የማያባራ ጠብ ውስጥ ሊገባ እንደሚችልም ተንታኞቹ ሳያስገነዝቡ አላለፉም። ያድማጮች አስተያየት። የመጀመሪያውን ያድማጮች አስተያየት ያገኘነው ማህሌት ነኝ ካሉን አድማጫችን ነው። ማህሌት በአስተያየታቸው በርቱልን፣ ዝግጅታችሁ በጣም ጥሩ ነው ካሉ በኋላ ዜና ብትጀምሩ ግን ጥሩ ነው ሲሉ አስተያየታቸውን ቋጭተዋል። ውድ የዝግጅታችን ተከታታይና ተሳታፊያችን ማህሌት ስለላኩልን የማበረታቻ መልእክት በጣም እናመሰግናለን።
በዝግጅቶቻችን በመደሰተው ደግሞ እጅግ ደስ ይለናል። ዜና ብትጀምሩ መልካም ነው ያሉት በጣም ወሳኝና አስፈላጊ ነጥብ እንደሆነ ይሰማናል። የዜና ዝግጅት ነጋሪት ሬዲዮ ጀማሪ ከመሆኑ አንፃር ለጊዜው የዘገየ ነው እንጂ የተረሳ እንዳልሆነም ልናረጋግጥልዎ እንወዳለን። ሁሉም ተስተካክሎ የሚያዩበት ቀን ሩቅ እንዳልሆነም ስናበስሮ በታላቅ ደስታ ነው። ስለተሳትፎ ግን እጅግ አድርገን እናመሰግናለን። ወደፊትም በተሳትፎ እንደሚቀጥሉ ተስፋ እናደርጋለን። ሁለተኛው ያድማጭ አስተያየት ደግሞ ትንሳኤ ወደ ተባለው አድማጫችን ወስደናል። በርቱ፣ አማራ እንዲህ መሬት ወርዶ የሚታገልና የሚያታግል ድርጅት ነው የሚያስፈልገው በማለት የጀመሩት ተሳታፊያችን ትንሳኤ በርቱ የሚዲያ ተደራሽነት ውስንነት ቢስተካከል ሲሉም አስተያየታቸውን ሰንዝረዋል። ውድ ተሳታፊያችን ትንሳኤ፣ አዲሃን የአማራ የማንነት ጥያቄ ተመልሶ ስኪያይ ድረስ ማንኛውንም መስዋዕትነት ለመክፈል ቁርጠኛ ነው። ኢትዮጵያ የጥቂቶች ሳትሆን የሁላችንም መሆኗን እስኪያረጋግጥ ድረስም አዲሃን እረፍት የለውም። በአሁኑ ሰዓት በዱር በገደል ጥሎ እየወደቀ ያለው አዲሃን የሁሉንም ኢትዮጵያውያን በተለይም የአማራውን ሁሉን አቀፍ ሙሉ ድጋፍ ይፈልጋል። በዚህ ረገድ እርሶን ጨምሮ ሙሉ የአማራ ሕዝብ ከጎናችን እንደቆመ ይሰማናል። የሚዲያ ተደራሽነት ያሉትንም በከፍተኛ ሁኔታ እየሰራንበት ያለ በመሆኑ በቅርብ ጊዜ ይፈታል ብለን እናምናለን። ስለላኩልን በጣም ወሳኝ አስተያየት ግን በጣም እናመሰግናለን። ወደፊትም ተሳትፎ እንዳይቋረጥብን አደራ እንላለን። ቀጣዩን የአድማጭ አስተያየት ያገኘነው ደግሞ መኮንን ከተባሉ አድማጫችን። አድማጫችን መኮንን ሲቀጥሉ ደግሞ በርቱልን እንበርታ የአማራ ወጣት በሙሉ ከጎናችሁ ነው ብለዋል። ውድ አድማጫችን መኮንን፣ ከአንድ አቅጣጫ ብቻ የሚመጣ ብርታት መፍትሄ ሊያመጣ እንደማይችል ገብቶት እንበርታ በማለት የጨመሩት አስተያየት በጣም ተመችቶናል። ህዝባችን የሁላችንም ወገን ነው። ሀገራችንም ለሁላችንም ዞሮ መግቢያ ቤታችን ናት። ስለሆነም የሁላችንም በሁሉም መስክ ጠንክሮ መገኘት ለነፃነታችን አስፈላጊ ግብአት ነው እንላለን። በመሆኑም አስፈላጊ ነው ባሉት መስክ ሁሉ ወያኔን መታገለውን እንዳያቋርጡ አደራ እንላለን። ሁሉም የአማራ ወጣት ከኛ ጋር ለትግል የቆመ መሆኑን ስላረጋገጡልን በጣም ደስ ብሎናል። ሁላችንም ባንድ ከቆምን ይህን አፋኝና ዘረኛ ስርዓት ለመጣል ጊዜ አይወስድብንም። ስለላኩልን ገንቢ አስተያየት በጣም እናመሰግናለን። ወደፊትም በተሳትፎ ቀጥሉበት እንላለን። ለዛሬ አድማጮች አስተያየት ፕሮግራማችን መቋጫ አድርገን ያቀረብነው የዘወትር አድማጫችንና ተሳታፊያችን ግሩም ከባህር ዳር የላኩልንን ግጥም በማስደመጥ ይሆናል። ብልሹ እንዲህ እናያለን ዘመነ ብልሹ ውሸት ውቀት ሆኖ በትልቅ ትንሹ እላይ እላይ ስንጠብቀው ከታች እየመጣ ስንቱ መድረክ ስቶ ግልጥልጥ ወጣ አባራውን ሊያቦን ሆ ብሎ ሆ ሊያስብል ከማማው ላይ ወጥቶ እንዲያ ሲጎማለል እንዲህ በቀላሉ ባጭ እንኩት ይበል ማዶ ስንጠብቀው ዋሽቶ እንደዚህ ይቅለል ከጥንት ከጠዋቱ ሲወርድ ሲዋረድ አስነዋሪ ነበር መዋሸትን መልመድ። አሁን አሁንማ ትንሽ ትለው ትልቅ ሁሉ ወግ ሰላቂ፣ ወንድ ትለው ሴቷ ልጅ ትለው አዋቂ፣ ሁሉ ተራቃቂ፣ ምሁር ትለው ጨዋ፣ ሁሉ ዘባራቂ፣ ጭብጨባ ናፋቂ። እናማ በወያኔ ዘመን ማበል ባህል ሆነ፣ ሁሉ አበደ ካደ። ደረጃ ለመያዝ አንቱታን ለማግኘት ውሸት ተለመደ።
لذي تانجر دمي لمتونو منا انديت سو ياسوال قفسر تولي كنا دستان نازن لوهو يفرارك قلو علف كلم بلو كل لم يمت قلو تاليها لكرس بلو سوج لمن يواشالو دستان نازن لو يفرارك قلو علف كلم بلو كل لم يمت قلو تاليها لكرس بلو سوج لمن يواشالو በጣም እናመሰግናለን የዘወትር አድማጫችንና ተሳታፊያችን ግሩም ከባህር ዳር ሁሌም ታትፎ አይለየን እንላለን። ክብር ዲሞት ይፈጠር ሽኩሉ ለኔ ያስወስደው ለኔ ያስወስደው አሆ አኮራኝ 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 አገር ጃኮራኝ እንኳን ካንቺ ምግብ ካፈርሽ ናይ ዘራኝ አይዞሽ ናታለም ቀንሽ ቢዳምንም እንባሽ ደስታ እንጂ እኔ ካዘን አይኮንም እዩት ላገሬሰው ምን ይወጣለኳል ክፉ ቀን ሲመጣ ባንድ ላይ ይዘምታል ዛሬም እንደ ጥንቱ አይነጣጠልም አንድ አካል ሁለት አይገነጠልም አኮራኝ አኮራኝ አገር ልጅ አኮራኝ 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 ጀግንነቱ አኮራኝ ባለማንተ ራስን ሰውቶ ህዝብ ለሚያለቅሰው እኔ ስለዛ ጀግና አፌን ካላነሳው ጀግና ነው ያሉ ያንን ያገር የሰው ስም ያወጡለታል ለእኔ ሶስቴ ነው ድሮም ካፈሩ ላይ ከሃዲን ዘራፊ መንቀል ያውግበታል ለእኔ ሶስቴ ነው እንኳን በተራራ በሀገሩ መሬት ባደገበት ቦታ
የዛሬ የላምባዲና ዝግጅታችን የስካውኑ ነበር። ላምባዲና ሳምንት በሌላ ዝግጅት ወደ እርሶ ለመድረስ ቀጠሮ ይዞ የሳምንት ሰው ይበለን እያለ የዛሬን ቸርን ሰምተን ክብራና ክብራት አድማጮቻችን በድጋሚ እንደምን አላችሁልኝ? እያዳመጣችሁት ያለው የአዲሃንን ነጋሪት ሬዲዮ ነው። ከዚህ ለመቀጠል ካጭር የፕሮግራም ማስተዋቂያ በኋላ በቀጥታ ወደኛና ሀገራችን ዝግጅታችን እናልፋለን። መልካም ቆይታ። ዘረኛው የወያኔ ጨፍጫፊ አገዛዝ እያካሄደ ያለውን ጸረ አማራ የዘር ፍጅት መባባስ ተከትሎ የአማራ ዴሞክራሲያዊ ንቅናቄን የተቀላቀሉ 8 የኢትዮጵያ መከላከያ ሰራዊት አባላትን የዛሬው የነጋሪት ሬዲዮ ዝግጅት እንግዶቻችን አድርገናል። ራሳቸውን በማስተዋወቅ ይጀምራሉ። ስሜ መሐመድ ሙላ አደምቶ ባላሉ የመጣሁበት ፍሎተር 25ኛ ፍሎተር ይባላል። የመጣው ሬጅመንት 4 ሻምበላን ጋንታ። እሺ ስሜ ገበየው ኑርሊ ይባላል። የመጣሁት ከማከላዊ ዝ ነው 31ኛ ፍሎተር ሬጅመንት 7 ስታፍ መሐንዲስ ማለት ነው። እኔ ይርጋ ባላሉ ከማከላዊ ዝ ነው የመጣሁት 22ኛ ፍሎተር 5ኛ ሬጅመንት ሶስተኛ ሻምበል ጋንታ 3 ነው የመጣሁት። እኔ አብዛኛውን ጊዜ ወደዚህ እንድመጣ ያደረገኝ ነገር አንድ ነገር ነው። አብዛኛውን ጊዜ በየትኛውም ቦታ በየሄዱበት አማራ ህዝብ እንደሚጨፈጨፍ ነው የማውቀውም ያየሁትም የተደረጉትን ድርጊት ስለማቅ ማለት ነው። አብዛኛውን ጊዜ አሁን በዚህ በክረምት ላይ 2008 ለ2009 የተደረገው ጭፍጫፌ የባሰና በጣም የተጋነነ ጭፍጫፌ ነው እና በዚህ ጉዳይ ላይ ወደዚህ ትጥቅ ትግል ለባለቄ እንዳገለግል ታዝብ ጎን እንደሆን ፈቃደኛ ሆኜ ወደዚህ መጥቻለሁ። ክራና ኩራታ ለማጆቻችን ከወታደሮቹ ጋር ተደረገውን ቃለ መጠይቅ ሙሉን በሚቀጥሉ ሳምንታት ፕሮግራሞቻችን ይዘንላችሁ እንቀርባለን። ጋግርምርናንተውየ አንድ ጀበተ ነለ ለጋማይ
እኛና ሀገራችን እኛና ሀገራችን በኢትዮጵያ በተለይም የአማራው ፖለቲካዊ ማህበራዊና ኢኮኖሚያዊ አመለካከቶች ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ህዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን በጣም ያኮራኛል ኢትዮጵያዊነት የሀገሬ ፍቅር ጠንቆ በስሜ አንቺን አጣነት ቆየ ታሪካውን ባለም ተሰማቶ ዝማሽ ተሰማ የተምታታባቸውና አምታቾች ከቅርብ ጊዜ ጀምሮ በኢትዮጵያ የፖለቲካ መድረኮች ላይ መሰማት የጀመረ አንድ ጅግ በጣም አደገኛ የሆነ ስብከት አለ። እሱም የአማራው በአማራነቱ መደራጀት የሀገርን አንድነት እንደመናድ ግፋ ሲልም ሀገርን እንደመክዳት ሲቆጠር ይስተዋላል። ይህ አስተሳሰብና አይታ በአናነት የሚመነጨውም ከሶስት የተለያዩ ኃይሎች ነው። የመጀመሪያው ያው ወያኔና ደጋፊዎቹ የአማራው በማንነቱ መደራጀቱ ያዙትን አማራን ከመድረገጽ የማጥፋት ሴራ እንደሚበጣጥስባቸውና ማዕበሉም ጥራርጎ እንደሚወስዳቸው በመረዳት የተለያዩ ውጅምብሮችን በመንዛት የአማራውን በብሔሩ መደራጀት ለማኩላሸት የቻሉትን ይሞክራሉ። በሁለተኛ ደረጃ ያማራውን በብሔር መደራጀት ያጣጣሉና ያንቋሸሹ ያሉት በህብረ ብሔርነት የተደራጁ የአንድነት ኃይሎች ሲሆኑ ይሄኛው ኃይል ላለፉት 26 ዓመታት አማራ ለብቻው ተለይቶ ሲገደል ሲሳደድ ሲፈናቀልና በአጠቃላይ በገዛ ሀገሩ እንደባይተዋረ ሲታይ ሌላው ቆርቶ ባንደበታቸው እንኳን አማራ የታወጀበትንና እየተወሰደበት ያለውን የዘር ማጥፋትን ምጃ ለመናገር ደፍሮ ይፋ ለመውጣት ያልፈቀዱና ችግራችንን ለመጋራት ከጎናችን ለመቆም ስካሁንም ፍላጎት የሌላቸው ወገኖች ናቸው። በሶስተኛ ደረጃ የሚገኙት ደግሞ ከራሱ ከአማራው ብሔር የተወለዱ ግን የአማራውን ችግር በአደባባይ መናገርና መከራ ለሚቀበለው ህዝባችን መታገል ራስን ዝቅ አድርጎ ወደ ዘረኛ ጎራ መቀላቀል እንደሆነ የሚያስቡት ናቸው። ሁሉንም ኃይሎች የሚያግባባቸው ነጥብ ደግሞ የአማራውን የህልውና ትግል ከሌሎች ብሔር ተኮር ድርጅቶች በማመሳሰል ይህ መንገድ የጥፋት መንገድ እንደሆነና ኢትዮጵያንም እንደሚበታትናት ማመናቸው ነው። የሚገርመው ነገር የአማራ ህዝብ ጥላቶች በተመሳሳይም የኢትዮጵያ ጥላቶች ሆነው መገኘታቸው ነው። አማራ ራሱን ከፈጽሞ ጥፋት ለመታደግ ህልውናውን ለማስቀጠል በሚያደርገው ህልውናውን የመታደግ የሞት ሽረት ትግል እነኚህ የሀገራችን ጥላቶች የሚደመሰሱና ሀገሪቱ ከጥፋት ኃይሎች ነፃ የምትወጣ መሆኗ ግልጽ ነው። በአሁኑ ሰዓት አማራው በማንነቱ ተደራጅቶ የተቃጣበትን የዘር ማጥፋት ሙከራ ለማክሸፍ እየሰራን ያለን የአማራ ልጆች ያለን እውነታ ግን ምንም እንኳን አላማቸውና ግባቸው የተለያየ ቢሆንም ከላይ ከተጠቀሱት ሶስት ኃይሎች ፍጹም የተለየ ነው።
ሲጀመር አማራ የተደራጀውና ለመደራጀት የተገደደው እንደሌሎቹ ጎሳ ተኮር ፓርቲዎች ኢፍትሃዊነት ለነገሰበት ጠባብ የጎሳ አስተሳሰብ እንዳልሆነ ግልጽ ነው። አማራው እንደ ጎሳ ተኮር ድርጅቶች አንድን ህዝብ ጠላት በማለት ፈርጆ ጠላት ያለውን ለማጥቃት ወይንም የፖለቲካ ስልጣን ፈልጎ አለዚያም ለመገንጠል አልሞ አልተደራጀም ወደፊትም አይደራጅም። ያማራው ነገር መደራጀት አንድና አንዱ ምክንያት ዘሩን ጨርሶ ከመጥፋትና ኢትዮጵያን ከመበታተን መከላከል ብቻ ነው። የስልጣንና የዲሞክራሲ ጥያቄ በአሁን ወቅት ለዚህ ነገድ ቅንጦቶች ናቸው። በሰሳዎቹ የተነሳው ትውልድ አማራውን በተሳሳተ መንገድ ከነጉሳዊ ሰርወ መንግስት ጋር በማያያዝ እንዲዋረድ እንዲሳደድ እና እንዲሞት ማድረጉን ጀመረ። በመሆኑም ነው ከ50 አመታት በላይ የአማራው ነገድ በኢትዮጵያ አንድነትና በኢትዮጵያ ልዩነት ሰባኪዎች መካከል ሆኖ እንዳጃ ሲወቀጥ እንደብረት ሲቀጠቀጥ ከየቄው ሲፈናቀል ሲታሰርና እንደዱን ሰሳ እንደታደናለ። በአጠቃላይ ባንድ በኩል በወያኔ በሌላ በኩል በሌላው በሄረሰብ የስንግ ተይዞ ሁለት ስለት ባለው ሰይፍ እየታረደ ይገኛል። በአማራው ነገር ላይ ይህ ሁሉ ልቆ መሳፍርት የማይገኝለት ውርጅብኝ ሳያባራ እየጎረፈበት ያለው በሀብትና ንብረቱ ወይም በመልክና ተክለሰውነቱ አልያም በሃይማኖቱ አይደለም ኢትዮጵያን በማለቱና ለአንድነቷ በመቆሙ ምክንያት ጸረ ኢትዮጵያ ኃይሎች በጠቅላላ ጸረ አማራ ሆነው በመነሳታቸው እንጂ። ይህ ሀቅ ያልገባቸውና የተምታታባቸው ከነገሩ የወጡ ሰዎች አውቆ ለሚያምታቱ ጸረ ኢትዮጵያና ጸረ አማራ ለሆኑ ኃይሎች አጃቢ ወይንም እንደ ሪሞት የተሳቢ ሆነው ማየት አሳፋሪ ከመሆኑም በላይ ከባዕዳን ጋር በመሰለፍ አማራውን በማስፈጀት ላይ ካለው አማራ ያላነሰ በአማራው ላይ ወንጀል እየፈጸሙ መሆኑን ከወዲሁ ሊያውቁት ይገባል እንላለን። በእኛ በኩል የአማራው መደራጀት እንዲያውም ዘግይቷል ባዮች ነን። እስካሁን አማራው ተደራጅቶ ራሱን ባለመከላከሉ ታንት በጥይት እየተመታ በገጀራ አንገቱ እየተቆረጠ በሳንጃ ሆዱ እየተዘረገፈ በፋስ ራሱ እየተፈለጠ ከነ ህይወቱ በገደል እየተወረወረ በተነሳት እየተጣለ መገደሉ አንሶ በወደቀ እንጨት መሳሪያ በዛበታል እንዲሉ ዛሬም ትግስቱ እንደ ፍርሃት አርቆ አሳቢነቱ እንደ ቅንነት ተቆጥሮ እየተናቀ በማንም መደረ እየተሰደበና እየተዋረደ ነው። ብዙ በኢትዮጵያ የሚገኝ በህረሰብ በማንነቱ ሲደረጅ መነሻ ሐሳቡ በኢትዮጵያ የብሔር ጭቆና አለ ጭቋኙ ብሔርም አማራ ነው በማለት ፈርጆና የትግል አላማና ግቡም አማራን ከመድረገዝ ማጥፋት ነው የሚል መርህ አስቀምጦ በመንከሳቀሱ በተለይም ባለፉት 26 አመታት አማራው መሬቱንና ሀብቱን ተነጥቆ እንደ ናዚ ጦር ወንጀለኛ ሲሳደድ ዘሩን እንዳይተካ በጀት ተበጅቶና ተቋማት ተመስርተው መሬት በረገጡ ተግባሮች እንዲመክን ሲደረግ ከተቻለ እንዲጠፋ ካልሆነ ደግሞ ይህ ነው የሚባል ሚና የሌለው ህዝብ እንዲሆን ከስነ ልቦና ጦርነት ጀምሮ በከፍተኛነት ሲጠቃ ለዘመናት ከኖረበት ቄ እንዲፈናቀልና እንዲሳደድ ሲደረግ በሁሉም የሀገሪቱ ክልሎች አማራው ተለይቶ በሁሉም ብሔር ብሔረሰቦች እንዲጠላና በጭካኔ እንዲጨፈጨፍ ሲደረግ ሚስትና ልጆቹ ቁሞ ያየ እንዲደፈሩ ሲደረግ በየትኛው መስሪያ ቤት ስራ እንዳይቀጠር መደረጉና በአጋጣሚ ከተቀጠረም ከበታች ሰራተኝነት የዘለለ ቦታ ላይ እንዳይቀመጥ ተደርጎ የቤተ መልካች ሲሆን በሚሊዮን የሚቆጠር አማራ ባለፉት 26 አመታት ብቻ በተሸረበው የዘር ፍጅት ሲራ ሰለባ ሲሆንና ዛሬም በዚህ ህዝብ ላይ ያነጣጠረው የዘር ማጥፋት ዘመቻ መልኩና ቅርጹ እየቀየረ ሲቀጥል ከፖለቲካው ከኢኮኖሚው ከወታደራዊና ማህበራዊ መስክ የማስወገድ ስራ ሲሰራበት ልጆች ተምረው መስራት እየቻሉ አማራ ለመሆናቸው ብቻ በሀገራቸው ላይ ስራ እንዳይቀጠሩ ሲደረግ ድህነቱ በመጣውና መንግስት ሰራሽ በሆኑ ቸነፈሮች አማራው እንደ ቅጠል ሲረግፍ አማራው ለምን በዘሩ ይደራጃል በማለት ዛሬ ያላዘኑ አዛኝ ቅቤ አንጓጅ ሆነው ለማምታታት እየጣሩ ያሉ ግለሰቦችም ሆኑ ህብረ ብሔር ድርጅቶች አማራውም ኢትዮጵያ ወገናችን ነውና ግፍ አትስሩበት የሚል ትንፋሽ አልወጣቸውም ነበር። አሁን ግን አንደኛ
አማራው በሁሉም ወገኑ ከመድረ ከመገፋቱም በላይ ያማራ ህዝብ እንደ ህዝብ ያማራ ፖለቲካ ሊህቅ እንደ ሊህቅ በህብረ ብሔራዊ ድርጅቶች በኩል ተሰልፈው ያደረጉት የትግል ተሳትፎ በተግባር ተፈትኖ ወጥተ አለባ መሆኑ ተስፋ ስላስቆረጠው። ሁለተኛ በኢትዮጵያ ውስጥ ያሉ አማራውን በማጥፋት የራሳቸውን ሀገርና መንግስት የመመስረት ግብ ይዘው የሚንቀሳቀሱ የፖለቲካ ኃይሎች በጣም አፍራሽ በሆነ መልኩ በሚያደርጉት መሰሪ እንቅስቃሴ ሀገሪቱ ዛሬ ባላት የቆዳ ስፋት ተቀጥላለች ወይ የሚለው ነጥብ አጠያቂ ሆኖ በመገኘቱ። ሶስተኛ ትናንት አማራን ማጥፋትን የትግላቸው ግብ አድርገው የተነሱ ኃይሎች ዛሬ ቀላል የማይባል የሰው ኃይልና ፋይናንስ በማንቀሳቀስ በአማራ ህዝብ ላይ ሁለንተናዊ የጥቃት ዘመቻ የከፈቱበት በመሆኑ። አራተኛ የአማራ ህዝብ እንደ ህዝብ መብቱ ተከብሮ በአገሩ ላይ እንዲኖር ባለመደረጉና አምስተኛ ዘሩን ከጨርሶ መጥፋት መከላከል የግድ ስለሆነበት መደራጀት ሲጀምር አምታቾችና የተምታታባቸው በጋራ ተሰልፈው ዝም ብለህ ማለቅ እንጂ ተደራጅተህ ራስን ከጥፋት መከላከል የለብህም እያሉት ይገኛሉ። ነገር ግን ለተምታታባቸውም ሆነ ለአምታቾች ጆሮ ያልሰጠው ያማራ ልጅ ከላይ የተዘረዘሩትና መሰል ምክንያቶች ተጋግዘው ስለገፉት ሳይወድ በግድ የማንነት የትግል እንቅስቃሴ እንዲጀምር አድርገውታል። እነዚህ ከፍ ሲል የዘረዘርናቸው ተግዳሮቶች በቀጥታ በአማራ ህዝብ ህልውና ላይ የተጋረጡ ከባድ አደጋዎች ናቸው። እናም የአማራው ህዝብ የሚያደርገው ትግል የህልውና እንጂ የቅንጦት እንዳይሆን አድርጎታል። ከላይ የተከስነውን አጽኖት ለመስጠት እዚ ላይም እንደግመዋለን። የአማራው ህዝብ ትግል በመኖርና ባለመኖር መካከል የሚካሄድ ትግል እንጂ የፖለቲካ ስልጣን በመፈለግ ወይም ሌላ ሀገር ለመመስረት አይደለም። ለማንኛውም ለአማራው ህዝብ የመናገር፣ የመጻፍ፣ የመሰብሰብ፣ የሀብትና የስልጣን ክፍፍል ዲሞክራሲያዊ መብት ይጠበቅልኝ የሚሉ ጥያቄዎች ቅንጦቶች ናቸው። የአማራው ህዝብ አንገብጋቢው ጥያቄ እንደ ሰው በመድር ላይ በህይወት መኖር አለብኝ፣ ዛሬ እንደ ዳይኖሰር ካለም መጥፋት የለብኝም የሚል ነው። ይህ የህልውና ጥያቄ የጸረ አማራ ተልእኮ ባነገቡ አምታቾች መሪነትና በተምታታባቸው አጃቢነት አስረሽ ምቹ እስክስታ የሚያስወርድ የአማራ ጠባብ ብሔርተኝነት የሚል ነጠላ ዜማ ሲለቀቅ ማዳመጥ የተለመደ ሆኗል። አውቆ የተኛን ቢከሰክሱት አይነቃም እንዲሉ ነውና በዓላማ ለዓላማ በመስራት ላይ ያሉትን አምታቾችን ትተን ትናንት እነ ታምራት ላይኔ ዛሬ ደግሞ እነ ደመቀ መኮንን ታሪካቸውን ለጥቅማቸው ስብናቸውን ለሆዳቸው አሳልፈው በመሸጥ ከወያኔ ጉያ ውስጥ ተወሽቀው አማራውን እንዳሳረዱትና እንደሚያሳረዱ ሁሉ አሁንም ጸረ አማራ አቋም ባላቸው መሰሪ አምታቾች እንደግመል እየተነዱ የአማራውን ተደራጅቶ ራሱን መከላከል ለሚቃወሙ ለተምታታባቸው የአማራ ነገር ተወላጆች አንድ አጭር ጥያቄ በማቅረብ ልናበቃ እንወዳለን። ለመሆኑ ባሳለፍነው ሩብ ምዕተ ዓመት ኦሮሞው፣ ሶማሌው፣ ትግሬው፣ አፋሩ፣ አደሬው፣ ጋምቤላው፣ ቤንሻንጉሉ፣ ጉራጌው፣ ከምባታው፣ ሀዲያው፣ ሲዳማው ወዘተ የኢትዮጵያ ብሔር ብሔረሰብ በዘሩ ሲደራጅ እሰየው እየተባለና አብሮ እንዲሰራ እየተለመነ ለ26 ዓመታት የመከራ ዶፍ የወረደበትና ከ5 ሚሊዮን በላይ ህዝብ ያለቀበት ወደፊትም በየትኛውም ብሔረሰብ ላይ ያልተደረገ ዘሩ እንዲጠፋ የታወጀበት አማራ ተደራጅቶ ራሴንም ኢትዮጵያንም እታደጋለሁ ማለቱ ኃጢአት የሚሆንበት ምክንያት ምንድን ነው? አበቃን። ቸርን ሰንብት። በክብራስ
ኮፊ በልሰንደግሽ ክብረና ማረግሽ አረንጓዴ ቢጫ ቀዩን መለከትሽ እንዳው ለነገሩ ጀግናለሽ በመሉ ስምሽን ያስጠሩ ዘመን ያሻገሩ ከፊ በልሰንደግሽ ክብረና ማረግሽ አረንጓዴ ቢጫ ቀዩን መለከትሽ እንዳው ለነገሩ ጀግናለሽ በመሉ ስምሽን ያስጠሩ ዘመን ያሻገሩ ያፈርሽ ከናኢ ለደንበርሽ ሟች ከጥንት ጀምሮ ነበሩሽ ጀግኖች ክብር ላንቺ ይሁን ኢትዮጵያ ሀገሬ ማረፊያ ቤትነሽ የትም ዞረ ዞረ አልገዛም እምቢ ብለው ለጣሊያን አስከብረውናል ጠብቀው አንቺን ነገም ሰዋትጪን ልክ እንደ በፊቱ መላሽ ነውና መቼም ጀግንነቱ ሆይ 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 መቼም አይረሱም አቡነ ጴጥሮስ ያበላይ ዘለቀን አባታ ተካሳ ነጭ በጀግንነት አቧራ ያስገሳ ስማቸው ይነሳል ትናንትናም ዛሬ ጎበና ከሸዋን አሉላ ከትግሬ በመሉ ስምሽን ያስጠሩ ዘመን ያሻገሩ ከፊ በልሰንደግሽ ክብረና ማረግሽ አረንጓዴ ቢጫ ቀዩን መለከትሽ እንዳው ለነገሩ ጀግናለሽ በመሉ ስምሽን ያስጠሩ ዘመን ያሻገሩ ማዘን ጀግና ያበቀልሽ ስንቶች ገደማቼ አቅርቦኑልሽ እንደ አባቶቻችን ስምሽን የሚያስጠራ የእናት ማኅፀንሽ ሁሌም ጀግና ያፍራ አልገዛም እምቢ ብለው ለጣሊያን አስከብረውናል ጠብቀው አንቺን ነገም ሰዋትጪን ልክ እንደ በፊቱ መላሽ ነውና መቼም ጀግንነቱ ሆይ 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 ጉልበት አለኝ ብሎን ጣሊያንም ቢመጣ አሻፈረኛ ለነ ያበላይ ተጎዳ ኃይለ ማርያም ማሞነ ጀግናው አብዲሳጋ ስንቶች ከፈሉልሽ የሕይወትን ዋጋ ጥቃትሽን የማይወድ ስላንቺ የሚቆጪ ደም መላሽ የሚሆን ሁሌም ጀግና ስጪ
እስካሁን ስታዳምጡት የነበረው ነጋሪት ያዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን አማራ ዲሞክራቲክ ሙቭመንት ፎርስ ብላችሁ ብትፈልጉን ለታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን itadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸርን ሰንብት። ነጋሪት የአዲሃን ራዲዮ I'm not a soul.